ክርስቲያን ቲዩ የዩቲዩብ ቻናል ታማኝ የመንፈሳዊ መረጃዎች ቻናላችንን ሰብስክራይብ በማድረግ በመቀጠልም የደውል ምልክቱን በመጫን ቤተሰብ ይሁኑ። መንፈሳዊ ጉዳዮችን እንድልቡ ያገኙ። ሰሞኑን በከተማ ውስጥ የታወቁ ጥሩም መጥፎም መልካምም ክፉም ስም ያላቸው ባለቲቪ ቻናል ነብያት ነብያት ሚቲንግ ብለው ተሰብስበው ኢትዮጵያን ባንዲራም ይዘው ሲጸልዩ የሚታዩበት ምስል ከተለቀቀ በኋላ በማህበራዊ ሚዲያ በስፋት መነጋገሪያ ሆኗል። የሚጠሏቸው እነዚህ ወንበዴዎች ከየትና እንዴት ተሰባሰቡ? ለሌላ ዘረፋ ሊዘጋጁብን ነው ብለው የስድብ ማዓታቸውን ሲያወርዱ የሚወዷቸውና የሚቀበሏቸው ደግሞ የእግዚአብሔር ነብያት አንድ ሆኑ ህብረት ፈጠሩ ብለው ጌታን ሲያመሰግኑ ተመልክተናል። በለቱ ታዋቂዎቹ ነብያት እየተሰባሰቡበት ምክንያት ምን ነበር? ያወሩትስ ነገር ምንድን ነው የሚለውን በስብሰባው ከነበሩ ምንጮቻችን ባገኘነው መረጃ መሰረት የነበረውን ሂደት እንደሚከተለው እናስቃኛችሁ። አብራችሁን ቆዩ። ስብሰባውን የጠራው ጴንቴኮስቴ አብያተ ክርስቲያናት ህብረት እየተሰኘው ተቋም ነው። ይህ ተቋም ከነ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ፣ የኢትዮጵያ ቃለ ህይወት ቤተክርስቲያን፣ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት፣ የኢትዮጵያ ቪዥነሪ አብያተ ክርስቲያናት ህብረት ጋር በመሆን የኢትዮጵያ ወንጌል አማኞች ካውንስልን የመሰረተና በካውንስሉ መቀመጫ ያለው ተቋም ነው። ጴንቴኮስቴ አብያተ ክርስቲያናት ህብረት እየተሰኘው ተቋም በብዛት በአብያተ ክርስቲያናት ህብረት ተቀባይነት ያላገኙ ከህብረቱ ጋር እሳትና ጭድ የሆኑ የነቢያት ቸርቾች የታቀፉበት ህብረት ሲሆን ተቋሙ ለአባላቱ ሰኞ በቀነኒሳ ሆቴል አዳራሽ ስብሰባ ጠርቶ ነበር። በስብሰባው ላይ መገኘት ግድ የነበረ ሲሆን ከጥሪው ጀምሮ ያልተገኘ አባል እስከ መሰረዝ ድረስ እርምጃ ሊወሰድበት ይችላል ስለተባለ በብዙ አጀብ የሚሄዱ ነቢያት ሁሉ በስብሰባው ስፍራ ታድመው ነበር። ስብሰባው በዋናነት በካውንስሉ ነቢያትን አስመልክቶ ስለተነሳው ጥያቄ በምን መልኩ ምላሽ መስጠት አለብን የሚል ሲሆን ነብይ እስራኤል ዳንሳ እንዲሁም የመናገር እድልን ያገኙ የተወሰኑ ነቢያት ፓስተር ጻዲቁ አብዶ የሁሉ ነገር ጠንሳሽ ናቸው፣ ጠላታችን ጭምር ናቸው እያሉ የእሳቸውን ስም እያነሱ እየጣሉ ወደ ስድብ ባዘነበሉ ንግግሮች ሁሉ ሲያወግዟቸው ተደምጠዋል። አንዳንድ የህብረቱ አባላት ተሰብሳቢዎች መጀመሪያ ስብሰባው ሲጀምር ሁለት ሰዎች ብቻ መድረክ ላይ ወጥተው እንደሚናገሩ ተወስኖ የነበረ ቢሆንም በኋላ ለሁሉም 10-10 ደቂቃ ተብሎ መሰጠቱ ነብይ ዩጭሮ፣ ነብይ እስራኤል ዳንሳ መድረኩን መቆጣጠራቸው ቅሬታ እንደፈጠረባቸውም ተናግሯል። ከዚህ ሁሉ ዘለፋን የቀላቀለ ንግግር ጭምር በኋላ ነብይ እስራኤል ዳንሳ ጸሎት እየመራ ተጸልዩዋል። በስፍራው የነበሩ ነቢያትንም ወደፊት አስወጥቶ የሀገራችንን ባንዲራ ይዘን እንጸልይ ብሎ በባንዲራው ላይ ስለ ኢትዮጵያ ተጸልዩዋል። ስብሰባውን የፊታችን ረቡዕ ለመቀጠል ቀጠሮ ተይዞ ተጠናቋል። አሁን ላይ ካውንስሉን በመሰረቱ ህብረቶች መካከል ከፍተኛ ልዩነት ወደ መጠላለት የሚያመዝን ክፍተት አለ። ኢትዮጵያ አብያተ ክርስቲያናት ህብረት ፕሬዝዳንት መጋቢ ጻዲቁ አብዶ ዶንኪቲው በተባለ ዩቲዩብ ቻናል ላይ ቀርበው ነቢያት እኛን አይወክሉም፣ እንደዚህ ናቸው፣ እንደዛ ናቸው ብለው ተሳድበው ለሰዳቢ ሲሰጡን በቅርብ ቀን አይተናል። የጴንጤቆስቴ አብያተ ክርስቲያናት ህብረት አባላትም በስብሰባቸውና በተለያዩ መድረኮች አብያተ ክርስቲያናት ህብረትን ሲያብጠለጥሉ መጋቢ ጻዲቁ አብዶን በስድብ ቃል ጭምር ሲዘልፉ ተመልክተናል። የቪዥነሪ አብያተ ክርስቲያናት ህብረትና የኢትዮጵያ አብያተ ክርስቲያናት ህብረትም በግልጽ እየተካሰሱ ትከሻ ለትከሻ እየተገፋፉ በሚዲያዎች ጭምር እየተዘላለፉ ቀጥለዋል። ይህ በካውንስሉ አብያተ ቤተክርስቲያናት መካከል ያለው ጽንፍ የያዘ መጠላላት በተወካዮች ምክር ቤት ሁሉንም ወንጌላውያን ይወክላል ተብሎ በአዋጅ ለተቋቋመው የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል እጅግ ትልቅ የቤት ስራ መሆኑ አይቀርም። በዚህ ደረጃ በጠላትነት እየተያዩ አጋጣሚውን ባገኙ ቁጥር እየተሰዳደቡ አንድነን ብሎ መቀጠልስ እንዴት ይቻላል? ስለዚህ ካውንስሉም ሆነ የህብረቶቹ መሪዎች በጉዳዩ ላይ እንዲያስቡበት፣ ቁጭ ብለው በሰከነ መንፈስ እንዲወያዩበት፣ እንዲጸልዩበት ጭምር አደራ እንላለን። ቤተክርስቲያንን ለመከፋፈልና ለማዳከም፣ አማኞችን እርስ በርስ ለማባላት ሰይጣን ምቹ ሜዳ ያገኛል። ሁላችንም እንመለስ። ሰላም። ክርስቲያን ቲዩ የዩቲዩብ ቻናል ታማኝ የመንፈሳዊ መረጃዎች፣ አዳዲስ መንፈሳዊ ዝማሪዎች፣ የመድረክ አምልኮች፣ የተወዳጅ አገልጋዮች ግለ ታሪኮች፣ ዜናዎችን የሚባርኩ የቤተ ክርስቲያን ታሪኮች፣ የመጽሐፍ ቅዱስ ታሪኮች፣ ልዩ ቃለ ምልልሶች፣ የእግዚአብሔር ቃል ትምህርቶችን እንዲሁም ጠቃሚ መረጃዎች በየጊዜው ለማግኘት ክርስቲያን ቲዩ የዩቲዩብ ቻናል። በተጨማሪ ጠቃሚ የቤተ ክርስቲያንን እንዲሁም የሚመለከቱን ማህበራዊ ጉዳዮችን በስፋት ያገኛሉ። ያስታውሱ፣ ቻናላችንን ሰብስክራይብ በማድረግ በመቀጠልም የደውል ምልክቱን በመጫን ቤተሰብ ይሁኑ። መንፈሳዊ ጉዳዮችን እንደልቡ ያገኛሉ።
ክርስቲያን ቲዩ የዩቲዩብ ቻናል መንፈሳዊ ቁም ነገሮች ከበታ ኢየሱስ ያለው ህይወት አለው። ሰሞኑን በከተማው ውስጥ የታወቁ ጥሩም መጥፎም መልካምም ክፉም ስም ያላቸው ባለቲቪ ቻናል ነብያት ነብያት ሚቲንግ ብለው ተሰብስበው ኢትዮጵያን ባንዲራም ይዘው ሲጸልዩ የሚታዩበት ምስል ከተለቀቀ በኋላ በማህበራዊ ሚዲያ በስፋት መነጋገሪያ ሆኗል። የሚጠሏቸው እነዚህ ወንበዴዎች ከየትና እንዴት ተሰባሰቡ? ለሌላ ዘረፋ ሊዘጋጁብን ነው ብለው የስድብ ማዓታቸውን ሲያወርዱ የሚወዷቸውና የሚቀበሏቸው ደግሞ የእግዚአብሔር ነብያት አንድ ሆኑ ህብረት ፈጠሩ ብለው ጌታን ሲያመሰግኑ ተመልክተናል። በለቱ ታዋቂዎቹ ነብያት እየተሰባሰቡበት ምክንያት ምን ነበር? ያወሩትስ ነገር ምንድነው የሚለውን በስብሰባው ከነበሩ ምንጮቻችን ባገኘነው መረጃ መሰረት የነበረውን ሂደት እንደሚከተለው እናስቃኛችሁ። አብራችሁን ቆዩ። ስብሰባውን የጠራው ጴንቴኮስት አብያተ ክርስቲያናት ህብረት የተሰኘው ተቋም ነው። ይህ ተቋም ከነ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ፣ የኢትዮጵያ ቃለ ህይወት ቤተክርስቲያን፣ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት፣ የኢትዮጵያ ቪዥነሪ አብያተ ክርስቲያናት ህብረት ጋር በመሆን የኢትዮጵያ ወንጌል አማኞች ካውንስልን የመሰረተና በካውንስሉ መቀመጫ ያለው ተቋም ነው። ጴንቴኮስት አብያተ ክርስቲያናት ህብረት የተሰኘው ተቋም በብዛት በአብያተ ክርስቲያናት ህብረት ተቀባይነት ያላገኙ ከህብረቱ ጋር እሳትና ጭድ የሆኑ የነቢያት ቸርቾች የታቀፉበት ህብረት ሲሆን ተቋሙ ለአባላቱ ሰኞ በቀነኒሳ ሆቴል አዳራሽ ስብሰባ ጠርቶ ነበር። በስብሰባው ላይ መገኘት ግድ የነበረ ሲሆን ከጥሪው ጀምሮ ያልተገኘ አባል እስከ መሰረዝ ድረስ እርምጃ ሊወሰድበት ይችላል ስለተባለ በብዙ አጀብ የሚሄዱ ነቢያት ሁሉ በስብሰባው ስፍራ ታድመው ነበር። ስብሰባው በዋናነት በካውንስሉ ነቢያትን አስመልክቶ ስለተነሳው ጥያቄ በምን መልኩ ምላሽ መስጠት አለብን የሚል ሲሆን ነብይ እስራኤል ዳንሳ እንዲሁም የመናገር እድልን ያገኙ የተወሰኑ ነቢያት ፓስተር ጻዲቁ አብዶ የሁሉ ነገር ጠንሳሽ ናቸው፣ ጠላታችን ጭምር ናቸው እያሉ የእሳቸውን ስም እያነሱ እየጣሉ ወደ ስድብ ባዘነበሉ ንግግሮች ሁሉ ሲያወግዟቸው ተደምጠዋል። አንዳንድ የህብረቱ አባላት ተሰብሳቢዎች መጀመሪያ ስብሰባው ሲጀምር ሁለት ሰዎች ብቻ መድረክ ላይ ወጥተው እንደሚናገሩ ተወስኖ የነበረ ቢሆንም በኋላ ለሁሉም 10-10 ደቂቃ ተብሎ መሰጠቱ ነብይ ዩጭሮ፣ ነብይ እስራኤል ዳንሳ መድረኩን መቆጣጠራቸው ቅሬታ እንደፈጠረባቸውም ተናግረዋል። ከዚህ ሁሉ ዘለፋን የቀላቀለ ንግግር ጭምር በኋላ ነብይ እስራኤል ዳንሳ ጸሎት እየመራ ተጸልዩዋል። በስፍራ የነበሩ ነቢያትንም ወደፊት አስወጥቶ የሀገራችንን ባንዲራ ይዘን እንጸልይ ብሎ በባንዲራው ላይ ስለ ኢትዮጵያ ተጸልዩዋል። ስብሰባውን የፊታችን ረቡዕ ለመቀጠል ቀጠሮ ተይዞ ተጠናቋል። አሁን ላይ ካውንስሉን በመሰረቱ ህብረቶች መካከል ከፍተኛ ልዩነት ወደ መጠላለት የሚያመዝን ክፍተት አለ። ኢትዮጵያ አብያተ ክርስቲያናት ህብረት ፕሬዝዳንት መጋቢ ጻዲቁ አብዶ ዶንኪቲው በተባለ ዩቲዩብ ቻናል ላይ ቀርበው ነቢያት እኛን አይወክሉም፣ እንደዚህ ናቸው፣ እንደዛ ናቸው ብለው ተሳድበው ለሰዳቢ ሲሰጡን በቅርብ ቀን አይተናል። የጴንጤቆስቴ አብያተ ክርስቲያናት ህብረት አባላትም በስብሰባቸውና በተለያዩ መድረኮች አብያተ ክርስቲያናት ህብረትን ሲያብጠለጥሉ መጋቢ ጻዲቁ አብዶን በስድብ ቃል ጭምር ሲዘልፉ ተመልክተናል። የቪዥነሪ አብያተ ክርስቲያናት ህብረትና የኢትዮጵያ አብያተ ክርስቲያናት ህብረትም በግልጽ እየተካሰሱ ትከሻ ለትከሻ እየተገፋፉ በሚዲያው ጭምር እየተዘላለፉ ቀጥለዋል። ይህ በካውንስሉ አብያተ ክርስቲያናት መካከል ያለው ጽንፍ የያዘ መጠላላት በተወካዮች ምክር ቤት ሁሉንም ወንጌላውያን ይወክላል ተብሎ በአዋጅ ለተቋቋመው የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል እጅግ ትልቅ የቤት ስራ መሆኑ አይቀርም። በዚህ ደረጃ በጠላትነት እየተያዩ አጋጣሚውን ባገኙ ቁጥር እየተሰዳደቡ አንድነን ብሎ መቀጠልስ እንዴት ይቻላል? ስለዚህ ካውንስሉም ሆነ የህብረቶቹ መሪዎች በጉዳዩ ላይ እንዲያስቡበት፣ ቁጭ ብለው በሰከነ መንፈስ እንዲወያዩበት፣ እንዲጸልዩበት ጭምር አደራ እንላለን። ቤተክርስቲያንን ለመከፋፈልና ለማዳከም፣ አማኞችን እርስ በርስ ለማባላት ሰይጣን ምቹ ሜዳ ያገኛል። ሁላችንም እንመለስ። ሰላም። ክርስቲያን ቲዩ የዩቲዩብ ቻናል ታማኝ የመንፈሳዊ መረጃዎች፣ አዳዲስ መንፈሳዊ ዝማሪዎች፣ የመድረክ አምልኮች፣ የተወዳጅ አገልጋዮች ግለ ታሪኮች፣ ዜናዎችን የሚባርኩ የቤተ ክርስቲያን ታሪኮች፣ የመጽሐፍ ቅዱስ ታሪኮች፣ ለዩ ቃለ ምልልሶች፣ የእግዚአብሔር ቃል ትምህርቶችን እንዲሁም ጠቃሚ መረጃዎች በየጊዜው ለማግኘት ክርስቲያን ቲዩ የዩቲዩብ ቻናል። በተጨማሪ ጠቃሚ የቤተ ክርስቲያንን እንዲሁም የሚመለከቱን ማህበራዊ ጉዳዮችን በስፋት ያገኛሉ። ያስታውሱ፣ ቻናላችንን ሰብስክራይብ በማድረግ በመቀጠልም የደውል ምልክቱን በመጫን ቤተሰብ ይሁኑ። መንፈሳዊ ጉዳዮችን እንደ ልቡ ያገኙ። ክርስቲያን ቲዩ የዩቲዩብ ቻናል
የመንፈሳዊ ቁም ነገሮች ከበታ ኢየሱስ ያለው ሕይወት አለው።